የመሬት መደርመስና ከባድ ዝናብ ምክንያት ከ200 በላይ የሚሆኑ ሰዎች ማለቃቸውን ባለስልጣናት ገልጸዋል። የቡርኪና ፋሶ የጸጥታ ኃይሎች ትላንት እሁድ በመዲናይቱ በሚገኝ ምግብ ቤት ውስጥ ተኩስ በከፈቱ ታጣቂዎች ላይ ሲያካሂዱ የቆዩትን እርምጃ አብቅተዋል። ታጣቂዎቹ በከፈቱት ተኩስ ቢያንስ 18 ሰዎች ተገድለዋል። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ቻይና የአሜሪካን የአእምሮ ንብረት እየሰረቀች እንደሆነ እንዲመረምር የንግድ መስሪያ ቤታቸውን ለማዘዝ ተዘጋጅተዋል። ቻይና ግን የንግድ ጦርነቱን አስመልክቶ ሁለቱ ሀገሮች ተሸናፊ ይሆናሉ ስትል አስጠንቅቃለች። ሳምንታዊ ቅንብሮች፣ ስፖርት፣ አፍሪካ ነክ ርዕሶችና ጤና በመልኩ ተሰናድተው በሁለተኛው አጋማሽ ክፍለ ጊዜ ይጠብቋችኋል። ጤና ስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን። ከዛሬ ሰኞ ነሐሴ 8 2009 ዓ.ም ተመረዘ ዝግጅቶቻችን ጋር ትረኛ አስተናጋጆች አሉላ ከበደና አዳነች ፍስሃዬ ነን። ከፕሮግራም አቀናባሪያችን ንጉሱ ታምሬና ከስርጭት መሐንዲሱ አብረናችሁ እናመሻለን። በቅድሚያ ግን የዕለቱን ዜናዎች እናሰማለን። የሲራሊዮን መዲና ፍሪታውን በተከሰተ የመሬት መደርመስና ከባድ ዝናብ ምክንያት ከ200 በላይ የሚሆኑ ሰዎች ማለቃቸውን ባለስልጣኖች ገልጸዋል። አደጋው ዛሬ ማለዳ ላይ የደረሰው ለሰዓታት ያህል ከባድ ዝናብ ሲወድቅ ከቆየ በኋላ ነው። እማኞች እንደሚሉት ሬጀንት አካባቢ የነበረ ኮረብታ በመደርመሱ መንገዶች ሁሉ የጭቃ ወንዞች ሆነዋል። ካናውት በተባለ ሆስፒታል ያስከረን ክፍሉ ስለሞላ የህክምና ሰራተኞች አስክሬኖችን ወለል ላይ ለመተው መገደዳቸውን ሲነ ካማራ የተባሉ ቴክኒሻን ተናግረዋል። የጎርፍ መጥለቅለቅና የመሬት መደርመስ አደጋ የደረሰው ሰዎች በየቤቶቻቸው በተኙበት ወቅት በመሆኑ የሙታን ብዛት ሊጨምር እንደሚችል ካማራ ገልጸዋል። የመንግስት ቴሌቪዥን መደበኛ ፕሮግራሞችን አቁሞ ሰዎች የዘመዶቻቸውን አስክሬኖች በጆንያ እየተሸከሙ ወደ ሆስፒታሉ ሲወስዱ አሳይቷል። ሌሎች ደግሞ የቤተሰቦቻቸው አባላትን ፍለጋ በጭቃው ውስጥ ሲቆፍሩ ታይተዋል። ወታደራዊ ሰራተኞች ሰዎችን በማትረፍ ተግባር እንዲሰማሩ ተመድበዋል። አደጋው በደረሰበት አካባቢ የተገኙት የሀገሪቱ ምክትል ፕሬዚደንት ቪክተር ፎዋ በአካባቢው በርካታ ህገወጥ ቤቶች ስላሉ በብዙ መቶዎች የሚቆጠሩ ሰዎች ፍርስራሽ ውስጥ ተቀብረው ሳይሞቱ አልቀረም ሲሉ ለሮይተርስ የዜና አገልግሎት ጠቁመዋል። ከፍተኛው የዩናይትድ ስቴትስ ጀነራል ከፍታ ያለው የአሜሪካ የመከላከያ ጦር መሳሪያ ዘዴ በኮሪያ ባህረ ገብ መሬት ላይ ከመጠቀሉ በፊት ከደቡብ ኮሪያ አጋሮች ጋር በተለያዩ የቴክኒክ ጉዳዮች ላይ እየሰራን ነው አሉ። የኢታማዦር ሹሞቹ ሊቀመንበር ጀነራል ጆ ዳንፎርድ እሳቸውና የደቡብ ኮሪያው ፕሬዚዳንት ሙን ጄ አይን ዛሬ ሶል ውስጥ ተገናኝተው በተነጋገሩበት ወቅት ነው ታድ በተባለው መከላከያ ስርዓት ላይ ስለሚተከልበት ጊዜ አላነሳልም ሲሉ የገለጡት። ታድ የተባለው ይህ የመከላከያ ስርዓት መካከለኛ ርቀትና የመሃል ገብ መጪ ቦሊስቲክ ሚሳኤሎችን ጠልፎ ሊመታ የሚችል ነው። ከመከላከያ ስርዓቱ 6 ተኩስ አምጣቂዎች ሁለቱ ለመምታት ዝግጁ ናቸው። ሰሜን ኮሪያ እንደ አውሮፓውያን የዘመን አቆጣጠር ባለፈው ሐምሌ 28 ቀን አጉር አቋራጭ ቦሊስቲክ ሚሳኤል ከሞከረች በኋላ ፕሬዚዳንት ሙን የመጨረሻዎቹ 4 ተኩስ አምጣቂዎች ሊተከሉ ስለሚችሉበት ሁኔታ ምክክር እንዲደረግ አዘዋል። የቡርኪና ፋሶ የጸጥታ ኃይሎች ትናንት እሁድ በመዲናይቱ በሚገኝ ምግብ ቤት ውስጥ ተኩስ በከፈቱ ታጣቂዎች ላይ ሲያካሂዱ የቆዩትን እርምጃ አብቅተዋል። ታጣቂዎቹ በከፈቱት ተኩስ ቢያንስ 18 ሰዎች ተገድለዋል። የሀገሪቱ የኮሚኒኬሽንስ ሚኒስትር ረሚስ ዳንጁኑ የተገደሉት ሰዎች በአብዛኛው ልጆችና ሴቶች መሆናቸውን ገልጸው የሞቱት ሰዎች ቁጥር ሊጨምር እንደሚችል ጠቁመዋል። ከሞቱት ሰዎች መካከል የሀገሪቱ ዜጎችና የውጭ ሀገር ተወላጆች እንደሚገኙባቸው ተገልጿል። የቡርኪና ፋሶ ፕሬዚደንት ሮክ ማር ክርስቲያን ኮቦሬ ግድያው በዋጋዱጉ ላይ ሀዘን ያሰፈነ እኩይ ተግባር ነው ብለውታል። የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ሀገራቸው አሸባሪነትን ለመዋጋት ከምዕራብ አፍሪካ ሀገሮች ጋር ለመስራት ቁርጠኛ መሆናቸውን በመግለጽ አስገንዝበዋል። አዚዝ ኢስታንቡል በተባለው ዋጋዱጉ በሚገኘው የቱርክ ምግብ ቤት ላይ ወረራ ካካሄዱት በጅሃዳዊነት ከሚጠረጠሩት ታጣቂዎች 2 ከጸጥታ ኃይሎች ጋር በተካሄደው የተኩስ ልውውጥ ተገድለዋል።
በጥቃቱ የተሳተፉ ሰዎች ስንት እንደነበሩ አልታወቀም። እስካሁን ባለው ጊዜ ለጥቃቱ ኃላፊነት የወሰደ የለም። የአሜሪካ ድምጽ ራዲዮ ዘጋቢ ካርላ ባብ ከደቡብ ኮሪያ አሳን የአየር ኃይል ኢላከችውን ዘገባ ሰለሞን ክፍሌ ያቀርባል። ሰሜን ኮሪያ የዩናይትድ ስቴትስን ደሴታዊ ግዛት በሚሳኤል እደበድባለው ስትል ከዛተች በኋላ ፕሬዚደንት ዶናልድ ትራምፕ ውጤቱ ከፍተኛ ውድመት ሊያስከትል የሚችል የቃላት ጦርነት ከፍተዋል። And if anything happens to Guam, there's going to be big, big trouble in North Korea. በጓም ላይ አንዳሽ ነገር ቢደርስ ሰሜን ኮሪያ ውስጥ በጣም ከባድ ችግር ይፈጠራል። የዩናይትድ ስቴትሱ ጀነራል ጆ ዳንፈርድ ወደ ደቡብ ኮሪያ በጉዞ ላይ ያሉ ለጋዜጠኞች ሲናገሩ የዩናይትድ ስቴትስ ጦር ኃይል ቀዳሚ ትኩረት የኮሪያ ሰላጤ የኒውክሌር ኃይል ባለቤት እንዳይሆን ለማድረግ አስተዳደሩ የያዘውን ዲፕሎማሲያዊና ኢኮኖሚያዊ ዘመቻ ማገዝ ነው ብለዋል። በሌላ በኩል ግን ፒዮንግያንግን ለማጥቃት ወታደራዊ እቅድ እየነደፉ መሆናቸውን አስረድተዋል። እንደ አንድ ወታደራዊ መሪ ይህ የዲፕሎማሲያዊና ኢኮኖሚያዊ ተጽዕኖ ዘመቻ ካልሰራ ፕሬዝዳንቱ ሁነኛ ወታደራዊ አማራጭ ያላቸው መሆኑን ማረጋጋት አለብኝ። የዩናይትድ ስቴትስ የጦር ኃይሎች የታማጆር ሹም ጆ ዳንፈርድ ዛሬ ኦሳን አየር ኃይል ምድብ እንደደረሱ የአካባቢውን ትኩሳት እንዲለቁ ለከፍተኛ የጦር መሪዎች ንግግር ለማድረግ ምንም ጊዜ አላጠፉም። ሰሜን ኮሪያ የኒውክሌር ጦር መሳሪያ ለመገንባት በያዘችው ጥረት ብዙ መራመዷን በዚህ ዓመት በመከረቻቸው በርካታ ሚሳኤሎች አሳይታለች። አሁን እንዲያውም ዩናይትድ ስቴትስ ሊደርስ የሚችል የኒውክሌር ሚሳኤል እንዳላት ነው ፒዮንግያንግ የምትናገረው። ጀነራል ዳንፈርድ ዛሬ በሶል ከወታደራዊና የፖለቲካ መሪዎች ጋር ተገናኝተው ከተነጋገሩ በኋላ የሰሜን ኮሪያን የኒውክሌር ፕሮግራም ለማስቆም ለተያዘው ዓለም አቀፍ እቅድ ወሳኝ ሚና ልትጫወት እንደምትችል ወደምትታመነው ወደ ቻይና ያመራሉ። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ቻይና የአሜሪካን የአእምሮ ንብረት እየሰረቀች እንደሆነ እንዲመረምር የንግድ መስሪያ ቤታቸውን ለማዘዝ ተዘጋጅተዋል። ቻይና ግን የንግድ ጦርነትን አስመልክቶ ሁለቱ ሀገሮች ተሸናፊ ይሆናሉ ስትል አስጠንቅቃለች። የተባበሩት መንግስታት ድርጅት በያዝነው ወር በሰሜን ኮሪያ ላይ ባስተላለፈው የማዕቀብ ውሳኔ መሰረት ቻይና ከሰሜን ኮሪያ ከሰል፣ ብረታ ብረት፣ የአሳ ምግብና ሌሎች ምርቶችን ማስገባት ማገዷን ዛሬ አስታውቃለች። የማዕቀብ ውሳኔ ሰሜን ኮሪያ ወደ ውጭ ትልክ ከነበሩት ሸቀጣሸቀጦች 1 ቢሊዮን ዶላር የሚሆን ገቢ ሊያሳጣት ይችላል። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ባለፈው ሳምንት ማብቂያ ላይ በነጮች የበላይነት የሚያምነው ቡድን በቨርጂኒያ ክፍለ ሀገር ቻርልስቪል ከተማ ባካሄደው ሰልፍ ላይ ስለተነሳው ግጭት ዛሬ ከሁለት ከፍተኛ ህግ አስከባሪ ባለስልጣኖች ጋር እየተነጋገሩ ነው። ትራምፕ ኒው ጀርዚ በሚገኘው የመዝናኛ ቤታቸው ላይ ስራን ያካተተ እረፍት ላይ ከቆዩ በኋላ ስለ ግጭቱ ከዋና አቃቤ ህግ ጄፍ ሴሽንስ እና ከአዲሱ የፌደራል ምርመራ ቢሮ ዳይሬክተር ክሪስቶፈር ሬይ ለመስማት ወደ ዋሽንግተን ተመልሰዋል። ፕሬዚደንት ትራምፕ በነጮች የበላይነት የሚያምኑትና የናዚ ደጋፊ ቡድኖች እንዲሆኑ ተመሳሳይ ዘረኛ አቋም ያላቸው ቡድኖች በቻርልስቪል የፈጸሙትን ተግባር ግልጽ በሆነ መንገድ ባለማውገዛቸው ሪፑብሊካውያንና ዲሞክራት ፖለቲከኞች አጥብቀው ሲነቅፉ ቆይተዋል። አድማጮች ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ከዛሬ ሰኞ ነሐሴ 8 2009 ዓ.ም ዝግጅታችን ጋር አስተናጋጆች አሉላ ከበደና አዳነች ፍስሐዬን። በሰዓቱ የዓለም ዜና የጀመረው ስርጭታችን የተለያዩ ትንታኔ የተመረጡ የዜና ዘገባዎችና ልዩ ልዩ ቅንብሮችን ያስከትላል። ወደ ምሽቱ አብይ ርዕስ ከመሄዳችን አስቀድሞ ታዲያ ቆየት ብለው ከሚቀርቡ ዝግጅቶች አንዱን ከወዲሁ ለቅምሻ እንበል። እንዲህ አይነት ጭንቅላት ክፍት የሆነ ሰው እና የኢትዮጵያን ውበት እውነት ነው ደግሞ ኢትዮጵያ ውበት ነው ሁሉ አይነት መኖሩ ነው። ከአንድ እናት እና አባት ጥቁር ልጅ ቀይ ልጅ የሚወለድበት ዘር ነው። ኢትዮጵያን በዚያ ነው ሁሉም ሀብቱ ነው ሁሉም ወገኑ ነው። ያን ሁሉ ነበረ አስተዋውቆ እዚህ ያደረሰው አሁንም ድረስ
አቶ አያሌው አጎናፍር ይባላሉ። የኢትዮጵያ ቱሪዝም አባት በሚል ያድናቆት ቁልምጫ ይታወቁ የነበሩትና ባለፈው ሳምንት ከዚህ ዓለም በሞት የተለዩትን አቶ ሀብተ ስላሴ ታፈሰን አስመልክቶ ከተናገሩት የተወሰደ ነው። ህይወትና ስራቸውን ለመዘከር የተሰናዳ ቅንብር በሁለተኛው አጋማሽ ክፍለ ጊዜ ይቀርባል። አድማጮች፣ አሁን የዕለቱን አብይ ርዕስ በወቅታዊ ጉዳዮች ላይ ለመወያየት በትናንትናው ዕለት የጠሩት ህዝባዊ ስብሰባ በአዲስ አበባ አስተዳደር ምክንያት እንደተደናቀፈባቸው መያድና ሰማያዊ ፓርቲ አስታውቀዋል። የታቀደው ህዝባዊ ስብሰባ የአስቸኳይ ጊዜ አዋጁ ከተነሳ በኋላ የመጀመሪያውና አንገብጋቢ ጉዳዮች የሚነሱበት እንደሆነ ፓርቲዎቹ ተናግረዋል። ሁለቱ ፓርቲዎች የሰጡትን ጋዜጣዊ መግለጫ የተከታተለው እስክንድር ፍሬው ተከታዩን ዘገባ ልኳል። ሁለቱ ተቃዋሚ ፓርቲዎች መያድና ሰማያዊ ፓርቲ ዛሬ በሰጡት መግለጫ እንዳመለከቱት ህዝባዊ ስብሰባው ያስቸኳይ ጊዜ አዋጁ ከተነሳ በኋላ የመጀመሪያው ይሆን ነበር። ባለፉት 10 ወራት ፖለቲካዊ ስራ መስራት አልቻልንም ነው ያሉት የሰማያዊ ፓርቲ ሊቀመንበር አቶ የሽዋስ አሰፋ። የኛ ስራ እንደውም ላለፉት 10 ወራት ስረኛ መጠየቅ፣ ማስፈታት፣ ያስቸኳይ ጊዜ አዋጅ መርማሪ ቦርድ ጋር መሄድ፣ እንደዚህ አይነት ፍርድ ቤት መሄድ ምናምን ሆኖ ነበር። ይሄ የፖለቲካ ፓርቲዎች ስራ አይደለም በመሰረቱ፣ ግን በዚህ እንድንጠመድ በዚህ እንድንያዝ አድርጎ ነበር አገዛዙ። ስለዚህ አሁን አንስቻለሁ ሲል ተረጋግቷል ሲል ከህዝብ ጋር መገናኘት አለብን። ምንድነው የሰማይ አማራጭ ለእያንዳንዱ? ለምሳሌ ህገ መንግስቱ ላይ ተቀመጠው የማስተር ፕላን ኬዝ አለ። የኦሮሚያ ክልል ልዩ ጥቅም ከአዲስ አበባ የሚላል እዛ ላይ የሰማይ አማራጭ ምንድነው? የመያድ አማራጭ ምንድነው? ታክሴሽን፣ ይሄ ግብር አጣጣልን በተመለከተ ሌሎችም በመሰረታዊ ደረጃ ከኢህአዴግ የምንለይባቸው በተለይ መያድና ሰማያዊ የምንለይባቸው ነጥቦች አሉ። ይህም ሆኖ ግን ትናንት በመብራት ኃይል አዳራሽ ሊደረግ የነበረው ህዝባዊ ስብሰባ በአዲስ አበባ አስተዳደር እምቢተኝነት ምክንያት ተደናቅፏል ባይ ናቸው ሁለቱ ፓርቲዎች። በዚሁ አዳራሽ ህዝባዊ ስብሰባ እንደሚያደርጉ በአንድ ደብዳቤ ማሳወቃቸውን፣ ሆኖም ሁለቱ ፓርቲዎች በአንድ ደብዳቤ መጠየቅ እንደማይችሉ እንደተነገራቸው ጠቅሰዋል። ደብዳቤውን አስተካክለው ለሁለተኛ ጊዜ ቢሄዱም ግን ምላሽ እንዳላገኙ በመያድ ዋና ጸሐፊና የህዝብ ግንኙነት ኃላፊ በአቶ አዳነ ጥላሁን በተነበበው መግለጫ ተብራርቷል። የተሰጠን መልስ ባናምንበትም ፕሮግራማችን መሳካት ስንል አስተዳደሩ ባሳሰበው መሰረት በየፓርቲዎቹ ፕሬዝዳንቶች ፊርማ በየራሳችን በተናጠል በድጋሚ በጽሁፍ ጠይቀናል። ይሁን እንጂ ሁለቱ ፓርቲዎች በጋራ ህዝብን ለማወያየት በማቀድ ያስገባነውን የውቅና ጥያቄ ደብዳቤ ተቀብሎ ለማስተናገድ ፍላጎት የሌለው የአዲስ አበባ ከተማ አስተዳደር ምንም ምላሽ ባለመስጠቱ ነሐሴ 7 ቀን 2009 ዓ.ም በሀገራችን ወቅታዊ ጉዳይ ከአዲስ አበባ ህዝብ ጋር ውይይት ማካሄድ አልቻልንም። የአስተዳደሩ ምላሽ የሁለቱን ፓርቲዎች ህገ መንግስታዊ መብት የጣሰ ነው ይላሉ የመያድ ፕሬዝዳንት ዶክተር በዛብህ ደምሴ። ሁለታችሁ አንድ ላይ ስብሰባ ለመጥራት አትችሉም ነው የተባለው። እንግዲህ የትኛውም ህገ መንግስት ላይ ሁለት ፓርቲዎች ያውም ህጋዊ የሆኑና የምርጫ ቦርድ የሚጠይቀውን መስፈርት በሙሉ ያሟሉ በህጋዊ መንገድ የሚንቀሳቀሱ ፓርቲዎች አንድ ላይ ስብሰባ ለመጥራት አትችሉ ተብለን ነው እንግዲህ የተከለከል ነው። እንደዚህ አይነት ህዝባዊ ስብሰባዎች መካሄድ የሚጠቅመው ራሱን መንግስትን ጭምር ነው ሲሉም ዶክተር በዛብህ አብራርተዋል። የነጋዴው ህብረተሰብ አባላት የሆኑት በዚህ ስብሰባ ላይ ሊገኙ ይችላሉ። በዛን ጊዜ ያለውን ችግራቸውን እንዋያለን። ያ ውይይት ለራሱ ለመንግስት ይጠቅመዋል ይገባው ማለቴ ነው። እና የሀገራችን ጉዳይ ስለሚያገባን የነጋዴ ህብረተሰብም ደግሞ አንዱ የህብረተሰቡ አካል እንደመሆኑ መጠን ለመወያየትና ሌሎችም ብዙ ችግሮች አሉ ውይይት ለማድረግ ነው። የሰላማዊ ትግል አንዱ አካል ነው ይሄ። በየመድረኩ በየቦታው ስብሰባ ማድረግና ከህዝብ ጋር መወያየት አስፈላጊ ነው። ህዝባዊ ስብሰባውም ሆነ ሌሎች የፖለቲካ እንቅስቃሴዎች እንዲፈቀዱላቸው ለማድረግ ጥረታቸውን እንደሚቀጥሉ የሰማያዊ ፓርቲ ሊቀመንበር አቶ የሽዋስ አሰፋ ተናግረዋል። የአዳራሹም ስብሰባ ነገር ይቀጥላል እስከሚከፈት ድረስ እናንኳኳለን። ሰልፉም ልክ እንደዛው ለሚቀጥለው የአዲስ አበባ ምርጫ መሞያ ምርጫ ሌሎችም አማራጫችንን ከወዱ ማሳየት መተቸት አለብን። ከወዱ አማራጭ ኃይል መሆኑን መያድና ሰማያዊ ማሳየት እንፈልጋለን። ሁለቱ ተቃዋሚ ፓርቲዎች በሰጡት መግለጫና ባቀረቡት አቤቱታ ላይ ምላሽ ለማግኘት ወደ አዲስ አበባ አስተዳደር በአካል ጭምር ሄጃለሁ። በስራ ምክንያት በስፍራው ያልነበሩት የህዝባዊ ስብሰባና ሰላማዊ ሰልፍ ማሳወቂያ ክፍል ኃላፊ አቶ ተስፋ ዋቅጅራ በነገው ዕለት ምላሽ እንደሚሰጡኝ በስልክ ነግረውኛል። እንዳገኘው በሌላ ዘገባ መልሳለሁ። ለጉዳዩ ቅርበት ያላቸው ያስተዳደሩ ምንጮች ግን ፓርቲዎቹ የተነገራቸው ደብዳቤ እንዲያስተካክሉ ብቻ እንደሆነ ጠቁመዋል።
ህዝባዊ ስብሰባ እንዳያካሂዱ ግን አልተከለከሉም ባይ ናቸው እነዚህ ምንጮች። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። ተከታዩ የመጽሔት ርዕስ ወደ ጎረቤት ኬንያ ጉዳይ ይወስደናል። ኬንያውያን ባለፈው ሳምንት የተካሄደውን ብሔራዊ ምርጫ ውጤት እንዲቃወሙና ዛሬ ሰኞ ከየቤታቸውም ሳይወጡ እንዲውሉ ተቃዋሚው መሪ ራይላ ኦዲንጋ ጥሪ አስተላልፈው የነበረ ሲሆን አንዳንዶች ጥሪውን ተቀብለው ማደማቸውና ብዙዎቹ ግን ወደ ስራ መግባታቸው ታውቋል። የተቃዋሚዎቹ ቀጣይ ምርጫ ምን እንደሆነ እንደማይታወቅ ዘጋቢያችን መሐመድ ዩሱፍ ከኬንያ ዋና ከተማ ናይሮቢ ዘግቧል። ሰለሞን አባቴ ይዞ ቀርቧል። የኬንያ ዋና ከተማ ናይሮቢ መንገዶች ለአንድ ሳምንት ከዘለቀ ጭርታ በኋላ ዛሬ ወደ መደበኛ ህይወታቸው የተመለሱ ይመስላሉ። የወትሮው እንቅስቃሴ ይታያል። ሰውም ወደ የሥራ ገበታው ገብቷል። ይህ ማለት ግን ከነሐሴ አንዱ ፕሬዝደንታዊ ምርጫ ጋር ተያይዞ የተነሳው ውዝግብ አበቃለት ማለት አይደለም። ተቃዋሚዎቹ ምርጫው ተጭበርብሯል በሚለው አቋማቸው እንደጸኑ ነው። ተቀማጩ ፕሬዝደንት ኡሁሩ ኬንያታ ማሸነፋቸው በይፋ ቢገለጽም ተቃዋሚዎቹ ሽንፈታችንን አንቀበልም ብለዋል። የኬንያታ ማሸነፍ ወሬ ከተሰማበት ጊዜ አንስቶ በአንዳንድ የናይሮቢ መንደሮችና በሀገሪቱ ምዕራባዊ አካባቢዎች የዋናው ተቀናቃኝ ራይላ ኦዲንጋ ደጋፊዎች የተቃውሞ እንቅስቃሴዎች ላይ ሰንብተዋል። በናይሮቢ ማጣሬን የመሳሰሉ ቀበሌዎች ከተቃውሞውና ከሁከቱ የበዛው የተስተዋለባቸው ናቸው። አንዳንድ ወጣቶች የምርጫውን ውጤትና የተቃውሞው ጎራ መጻኢ ዕጣ ፈንታ ምን እንደሚሆን ለመነጋገር እዚህም እዚያም እየተቧደኑ ይሰባሰባሉ። የተቃዋሚው ጥምረት ናሳ በሚል ምህጻር የሚጠራው ናሽናል ሱፐር አላያንስ ብሔራዊ የላቀ ጥምረት መሪ ራይላ ኦዲንጋ ትናንት ጠንካራ ይዞታቸው ወደ ሆነው ወደ ኪቤራ መንደር ሄደው ተሰብስበው ይጠብቋቸው ለነበሩ በሺዎች ይቆጠራሉ ለተባሉ ደጋፊዎቻቸው ንግግር አድርገው ነበር። ኦዲንጋም የጥምረታቸው ናሳ አባላትም ምርጫውን በገዢው ጁቤሊ ፓርቲ ተሰርቀናል የሚለውን መልእክታቸውን አጠንክረው አሰምተዋል። የመንግስቱ የደህንነት ኃይሎች ደጋፊዎቻቸውን መግደላቸውንና ሳይጠየቁ መታለፋቸውንም እየገለጹ ከሰዋል። ሰው ዛሬ ሥራ እንዳይገባም ጠይቀዋል። ከነገ በስቲያ ንግግር አደርግላችኋለሁ። ለዛሬ የምነግራችሁ ግን የንጹሃን ሰዎችን ደም አፍስሰዋል፣ ለዚያ ይከፍላሉ። ጁቤሊ ንጹሃን ሰዎችን እንዲገድሉ ወታደሮችን ብረት አስይዞ በማሰማራቱ ነገ ከቤታችሁ መውጣት የለባችሁም። ነገ ሥራ የለም። ማክሰኞ በማደርገው ንግግር ቀጣዩ ሥራችን ምን እንደሚሆን መመሪያ ሰጣለሁ። በመሪው መመሪያ መሠረት የሰላሳ አምስት ዓመቱ ጆን ማርክ ዛሬ የብየዳ ሥራ ንግዱን ዘግቶ ውሏል። ታከ ከሾ አንገን ይጆታ ሰማኒኒ ከማከንያምቢያ ከሾ ያከንያምቢያ ንፉንጉየ ካዚ ነገ ምን እንደሚነግረን ማወቅ ፈልጋለሁ። ራይላ ወደ እስራኤል እንድመለስ ካዘዘኝ ከፍታለሁ። ነገር ግን ድምጽ የት እንደገባና ምን የማድረግ ሐሳብ እንዳለውም እንዲነግረኝ ፈልጋለሁ። ስቲቨን ኦድሂያምቦ የወሰነው ከማርክ የተለየ ነው። የምግብ መደብሩን ዛሬ ከፍቷል። ገሸራ ጃኮም ዙሪ ቆይ ዊክ ታንጉ ኡሁሩ ማሸነፋቸው ከታወጀ አንስቶ ንግዱ ጥሩ እንዳልሆነ ነው ኦድሂያምቦ የሚናገረው። ደንበኞቹ ለመምጣት እየፈሩ መሆናቸውን ጠቁመዋል። እንዲያም ሆኖ ብቅ የሚሉ ባይጠፉም በፖሊስና በተቃዋሚ ሰልፈኞች መካከል ባለው ያልተቋረጠ ግጭት ምክንያት ወዲያው እንደሚሸሹ፣ ወደ ውጪ ከወጡም ፖሊስ እንደሚደበድባቸው አመልክቷል። ከምርጫው ወዲህ በመላ ሀገሪቱ መቶ ደጋፊዎቻቸው በፖሊስ እንደተገደሉባቸው ተቃዋሚዎቹ እየከሰሱ ቢሆንም የጸጥታ መስሪያ ቤቶች ግን አቤቱታዎቹን ውድቅ እያደረጉ ናቸው። የኬንያ ብሔራዊ የሰብአዊ መብቶች ኮሚሽን ባወጣው ሪፖርት 24 ሰው መገደሉን አስታውቋል። አሸናፊው ፕሬዝደንት ባስተላለፉት መልእክት ምርጫው አብቅቷል፣ ኬንያውያን ወደ የሥራቸው ሊመለሱ ይገባል ብለዋል። ተቃዋሚዎችም ውጤቱን እንዲቀበሉና ቅሬታ ያላቸው ጉዳያቸውን ወደ ፍርድ ቤት እንዲወስዱ መክረዋል። የብሔራዊው የምርጫ ኮሚሽን ሊቀመንበር ዋፉላ ቼቡካቲ ኡሁሩ ኬንያታ በ54.27 ድምፅ ማሸነፋቸውን ባለፈው አርብ ምሽት እንዳሳወቁ
የዋና ከተማይቱ ጎዳናዎች በደጋፊዎቻቸው የፌሽታ ጭፈራዎች ተሞልተዋል። ኦዲንጋ ያገኙት ድምጽ 44.74 መሆኑንም የኮሚሽኑ ሊቀመንበር አስታውቀዋል። ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በቨርጂኒያ ክፍለ ግዛት ቻርልስቨል ከተማ ውስጥ የቀኝ አመለካከት ህብረት በሚል መሪ ቃል ሰልፍ ያደረጉትን የነጮች በላይነት አስተሳሰብ አቀንቃኞችን ሳይወግዙ በመቅረታቸው ከሁሉም የሀገሪቱ ፖለቲከኞች በኩል ሲነቀፉ ቆይቷል። የነጭ በላይነት አክራሪዎችን ሰልፍ በመቃወም በወጡ ሰልፈኞች መሃል መኪናውን ነድቶ ሄዘር ዳይር የተባለች የ32 ዓመት ሴት በመግደል የተወነጀለው የ20 ዓመቱ ጄምስ አሌክስ ፊደል ነው። በመግደልና የሌሎችም ወንጀል ክስ ተመስርቶበታል። የአሜሪካ ድምጽ ባልደረባዎች ሪቻርድ ግሪን እና ማርክስ ሃርተን ያጠናቀሩትን ዘገባዎች ቆንጅታዬ ታቀርባለች። ቅዳሜ ዕለት ቻርልስቪል ውስጥ የነጭ የበላይነት አቀንቃኞቹን ሰልፍ በመቃወም በወጡ ሰልፈኞች መሃል መኪናውን ነድቶ አንዲት ሴት ከተገደለችና 19 ከቆሰሉ በኋላ ፕሬዝደንቱ ባሰሙት ቃል ብዙዎቹ የሳቸው ደጋፊዎች የሆኑትን የሰልፉን አደራጆች በቀጥታ አላወገዙም። We condemn in the strongest possible terms this egregious display of hatred, bigotry, ይህን በብዙ አቅጣጫ የተፈጸመ ሰቅጣጭ የሆነ የጥላቻ የጠባብነትና የሁከት ተግባር እጅግ አጥብቀን እናወግዛለን። በብዙ ወገኖች የተፈጸመ ፕሬዝዳንቱን ያስነቀፋቸው ታዲያ ይህ አነጋገራቸው የነጮች የበላይነት አስተሳሰብ አቀንቃኞችን ለይቶ ሳይሆን በእነሱ አንጻር ተሰልፈው የነበሩትንም ተቃዋሚዎች ጭምር ተጠያቂ የሚያስመስል ሆኖ በመታየቱ ነው። ሪፑብሊካኑ የዩናይትድ ስቴትስ የመወሰኛ ምክር ቤት አባል ሴኔተር ኦረን ሃች ክፋትን ክፋት ብለን በስሙ መጥራት አለብን። የኔ ወንድም ከሂትለር ጋር ሲዋጋ ህይወቱን የሰዋው የናዚዎች አስተሳሰብ እዚሁ ሀገራችን ላይ ያላንዳች ችግር እንደ ልቡ እንዲራመድ አይደለም ብለዋል። የፕሬዝዳንት ትራምፕ ታማኝ ደጋፊ የሆኑትና በቅርቡ የተሸኙት ለአጭር ጊዜ የዋይት ሃውስ የኮሙኒኬሽንስ ዳይሬክተር የነበሩት አንቶኒ ስካራሙቺም ሳይቀሩ ፕሬዝዳንቱ ጠንከር ያለ መልእክት ማስተላለፍ ነበረባቸው ብለዋል። የነጭ የበላይነትን አቀንቃኞችን በሚመለከት ይበልጡን ጠንከር ብለው መናገር የነበረባቸው ይመስለኛል። ምክትል ፕሬዝዳንት ማይክ ፔንስ ትናንት በኮሎምቢያ ጉብኝታቸው ወቅት በሰጡት ቃል ለፕሬዝዳንቱ ተሟግተዋል። The fact that many in the national media spend more time criticizing the president's words than they did criticizing those who perpetrated the violence. ባገር አቀፍ መገናኛ ብዙሃን ውስጥ ያሉ ብዙዎቹ የሁከቱን ፈጻሚዎች ከመንቀፍ ይልቅ የፕሬዝዳንቱን ቃላት በመንቀፍ የበለጠ ጊዜ ማጥፋታቸው በራሱ ችግር አለው ባይ ነኝ። ትኩረታችንን የሚገባ ቦታ ላይ መዋል አለብን። እነኚህን ጽንፈኛ ቡድኖች በህዝባዊ ክርክር መድረኮች ድምጻቸውን ፈጽሞ እንዳይሰማ ማድረግ ያስፈልጋል። ጥቂት አደገኛ የሆኑ የጥላቻ ቡድኖች በመሆናቸውም ተቀባይነት እንዳያገኙ ማድረግ ያስፈልጋል። እዚያ ላይ ነው ማጥቆር ያለብን። ዋይት ሃውስም ፕሬዝዳንቱ ተገቢውን አድርገዋል በማለት በመከላከል ትናንት መግለጫ አውጥቷል። ፕሬዝዳንቱ ሁከትን፣ ጠባብነትንና ጥላቻን በማናቸውም መልኩ ያወግዛሉ። ያ ደግሞ በርግጥም የነጮች የበላይነት አቀንቃኞችን ኩክለክስ ክላን የሚባሉትንና ኒዮ ናዚዎችን እንዲሁም ማናቸውንም ጽንፈኛ ቡድኖች ይጨምራል ብሏል መግለጫው። የፕሬዝዳንት ትራምፕ የብሔራዊ ጸጥታ አማካሪ ጀነራል ኤች አር መክመስተር ደግሞ የሚከተለው ነው ያሉት። I certainly think any time that you commit an attack against people to incite fear ህዝብ ላይ ፍርሃት ለመልቀቅ የሚፈጸም ጥቃት ምን ጊዜም ቢሆን ሽብርተኛነት ነው ብዬ ነው ሙሉ በሙሉ ማምነው። አንድ ወንጀለኛ ተነስቶ በወገኖቹ በአሜሪካውያን ላይ የወንጀል ድርጊት ሲፈጽም ያን ለማድረግ ያነሳሳው በጥላቻና በጠባብነት ሊሆን ይችላል። በተያያዘው ምርመራ ምን እንደሚሆን እናያለን። በቀዳሚው የሻርለትስቪል ከተማው ሰልፍ ወቅት ሰልፈኞቹን ለመቃወም በወጡት ላይ መኪናውን ነድቶ ጥቃቱን ያደረሰው ሰው ሆም ብሎ ነፍስ በማጥፋት ወንጀል ክስ ተመስርቶበታል። የፍትህ ሚኒስቴርም የሲቪል መብቶች ጉዳይ ምርመራ ከፍቷል። ይህ በዚህ እንዳለ የጥቃቱ ሰለባዎች ትናንት ሻርለትስቪል ውስጥ በሻማ ማብራት ስነ ስርዓት ታስበዋል።
በስነ ስርዓቱ ላይ ከተገኙት አንዷ የሆኑት ሲድና ጁሊየን ህይወቷን